ኢየሱስ ጌታ ነው። እግዚአብሔር ድንቅ ነገርን ያደርጋል። እንዱም ድንቅ ነገር ሰርቶልኛል። አረ ኢየሱስ ጌታ ነው። እስቲ ለእግዚአብሔር ጭብጨባን አለልታም ብለህ ስሜ አብርሃም መኮንን ይባላል። የመጣሁት ከገላን ነው። ኢየሱስ ጌታ ነው። የሆነልን ነገር ባለፈው የእግዚአብሔር ሰው በውሃ ሲጸልይ በቻይናል ባለቤቴ እያየች ነበረ። ልክ በኋላ የእግዚአብሔር ኃይል በዚህ ውሃ ላይ ያርፋል። ይህን ውሃ ይዛችሁ የምትጸልዩ የሆነ እጃችሁ ላይ ራሱ የእግዚአብሔር መንፈስ መኖሩን የምታውቁት የሆነ ክብደት ይሰማችኋል ሲል ሲጸልይ ነበረ። ባለቤቴ ውሃ ይዛ እስክሪኑ ላይ እጇን ጭና እየጸለይ ነበር። ውሃው ደግሞ እጇ ላይ በጣም ከበዳት። ኢየሱስ ጌታ ነው። ወደ አሁኑ ልጄ የሆነ ያመው ነበረ በአንድ በኩል አልፎ አልፎ ይወገዋል በጣም። ከዛ ወደ አሁኑ የእግዚአብሔር ተአምር በዚህ ላይ ይሄን ውሃ በገባበት በተጸለየበት የሆነ የእግዚአብሔር ኃይል መኖሩ የሚታወቀው የሆነ ምልክት አላችሁ ብሎ ቃል ሲያወጣ ነበር በኋላ ላይ ማለት ነው። ልክ ወደ አሁኑ ልጄ ላይ እንዲህ ስትቀባው ልጁ ተፈወሰ ማታ ላይ። እንዲሁም ደግሞ እና የሆነ ሕፃን ደግሞ አለች። ኢየሱስ ጌታ ነው። የአንድ ዓመት ሕፃን ልጅ ነች። እሷን ደግሞ ልክ ኢየሱስ ጌታ ነው፣ አንቺን የሚገዳደርሽ ነገር ካለ የማይታይም የሚታይም ነገር ካለ የእግዚአብሔር ኃይል በዚህ በውስጡ ያልፋል፣ ትፈወሻለሽ፣ ትድኛለሽ፣ ምንም ነገር ተጽዕኖ ባንቺ ላይ አይሰራም ብላ ውሃውን በሃይላንድ ክዳን ስታጠጣት ከልጄ ውስጥ ወደ 2 ሰዓት አካባቢ ላይ ነበር እንትን ያጠጣቻት። ልክ 4 ሰዓት ላይ የሆነ ካካዋን ስትል ይሄ ብረት ከካካዋ ውስጥ ወጣ። ኢየሱስ ጌታ ነው። ሃሌሉያ! ጌታ ስሙ ይባረክ። ኢየሱስ ጌታ ነው። ለሰው የማይቻል ለእግዚአብሔር ይቻላል። አረ ኢየሱስ ጌታ ነው። ለሰው ደግሞ የማይታይ ለእግዚአብሔር ይታያል። እኛ ምንም ነገር የምናውቀው ነገር የለም። መቼ እንደዋጠችም አናውቅም። አንጀቷ ውስጥ ቢገባ ይሄ ወይ ኦፕራሲዮን ነው የሚያደርጉት፣ የሚታወቅ ነገር የለም። ግን እግዚአብሔር አይቶታል። ኢየሱስ ጌታ ነው እና የእግዚአብሔር ሰው ቃል ባወጣ ነገር ላይ ሁሉ የእግዚአብሔር ኃይል ያልፋል። የእግዚአብሔር ድንቅ ነገር ይሰራል። እግዚአብሔር በቤቴ ድንቅ ነገር ሰርቷል። ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር እልልታ። ክብር ለጌታ ለኢየሱስ ይሁን። ከዚህ በላይ እልልታ ጭብጨባ ያለው ሰው በእግዚአብሔር ፊት ለእግዚአብሔር ክብር ያጨብጭቡ። ኢየሱስ ይባረክ። የሚገርም ነው። ከዚህ በፊት ሰዎች ሚስማር ወጥቶላቸዋል፣ ፎቶ ወጥቷል። እግዚአብሔር አምላክ ሁሉን የሚችል አምላክ ነው። አሜን። ለዛውም እዚህ አልመጣችሁም እናንተ፣ እቤት ሆናችሁ ነው። እቤት ሆኖ በስክሪን ላይ የሚገርም ነው። ለጌታ ከፍ ያለ እልልታ ጭብጨባ። ኢየሱስ ክርስቶስ በማንኛውም ቦታ በማንኛውም ጊዜ ለፈለጉት የሚገኝ አምላክ ነው። ዛሬ እግዚአብሔርን ፈልጋችሁ እዚህ መጣችሁ ከሆነ እናንተ የማትፈልጉት ነገር ከእናንተ ይለያል ዛሬ። አሜን። እስኪ አንድ ሰው የኔ ቀን ነው የሚል ሰው ጮክ ብሎ የኔ ቀን ነው ይበል። የኔ ቀን ነው በኢየሱስ ስም። አሜን አሜን። ክብር ለጌታ ለኢየሱስ ይሁን። አሜን። እግዚአብሔር ይባረክ። አስደናቂ ምስክርነት ነው። እጆቻችሁን ዘርጉና በጌታ በኢየሱስ ስም በሉ። በጌታ በኢየሱስ ስም በሉ። በጌታ በኢየሱስ ስም ከዚህ በኋላ በቤት አሜን ተአምራት አሜን ይቀጥላል። አሜን አሜን አሜን። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ይባረክ። አጨብጭቡ እስቲ። እስቲ እንደዚህ ያዘው በእጆች ላይ ምንድነው ግን? ብረት ነው። የእግዚአብሔር ሰው የዚፕ ትልቅ ጃኬት ዚፕ ማለት የሱ ስባሪ ነው የሚያክለው። አንድ ህፃን አንጀት ውስጥ ራሱ ሆድ ውስጥ ራሱ ሊገኝ የማይችል ለጌታ ለኢየሱስ ክርስቶስ ክብር ይሰጣል። እግዚአብሔር አምላክ ስሙ የተባረከ ይሁን። አንድ ሰው አሜን፣ ከዚህ በላይ አሜን የሚል ሰው አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። አሜን ይበል። እግዚአብሔር አምላክ ይችላል። ኢየሱስ ክርስቶስ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። አሜን። በኢየሱስ ስም እግዚአብሔር አምላክ ታላቅ ነገር አድርጎልሃል።
ከዚህ በኋላ እግዚአብሔር በሚገርም በረከት ከዚህ በኋላ ይገናኛል። አሜን። ደስ ይያለ ዛሬ ደግሞ የጨመረ በረከት እንደሚያገኛምነ አሜን። ቦታ ተቀመጥ እናንተ ደግሞ ያጨበጨባችሁ ሸኝ ጌታ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።